እንደሚታወቀው በርሶ የሚመረው የኢትዮጵያ ፌደራላዊ ዲሞክራሲ አንድነት መድረክ ልክ እንደ ኢሃዲግ ያራት ድርጅቶች ግንባር ነው። በህብረ ብሔራዊ ፌደራሊዝም በፌደራሊዝም በመሬት ፖሊሲ በህገ መንግስቱ ላይ ከመውላ ጎደል ከኢሃዲግ ጋር ተመሳሳይ አቋም አላችሁ። መድረክ በመርጫ ሀገር የማስተዳደር ድል ቢያጋጥመው ከኢሃዲግ የተሻለ ምን መሰረታዊና መዋቅራዊ ለውጥ ያመጣል? ብዙ ሰዎች አሁን ሁለት ሶስት ነገሮች ግራ ይገቡኛል። አንደኛው ከዚህ የተሻለ ሰላምና መረጋጋት መፈጠር አለበት ነው። ማን ነው ከዚህ የተሻለ ሰላምና መረጋጋት የሚፈጥረው? ግን ለማሳተፍ ፈለኩት ኦህዴድን አሁን ባለው ቁመና ላይ ነው። ያው አሁን ባለው ቁመና ነው መቼም የሚዳኘው ወደ መድረም የምትገቡት አሁን ባለው ቁመና ነው እንጂ ባለፈው በነበረበት ሁኔታማ ኦሮሞዝ በቅቡልነትን እንዳላገኘ ይታወቃል። ኦፒዲዮ አሁን ባለው ሁኔታ ግን እናንተ የምታረጉት ኦፒዲዮ በጭራሽ አያረጋው የሚሉትን ሳይድ በሰብሶ ያስቀምጡ ፕሮፌሰር። አንዳንድ የመሸጋገራ እርምጃዎች ተወስደዋል። አሁንም ቢሆን እጅግ እንዳውም እጅግ በጣም አደገኛ የሆነ ማንታ መንገድ ላይ ነን። እርምጃዎች እየተወሰዱ ነው። በግልጽ ያስቀምጡ ፈተናውን አልፈዋል ስላሉ የቃል ፈተናውን አልፈዋል ስላሉ የተግባሩን አልፈዋል ወድቀዋል ጠቅላይ ሚኒስትሩ ወይ አልፈዋል ይበሉ ወይ ወድቀዋል ይበሉ። በህዝብ ተመርጦ ሀገር ቢመራ መዋቅራዊ ለውጥ እንዴት ያመጣል ነው ፕሮፌሰር? ምክንያቱም ህገ መንግስቱን ተቀበላላችሁ እናንተ አሁን ባለው ነገር አትቃውሙ። የአራት ድርጅቶችም ግንባር ነው መድረክ። ህጋዊ ባንዲራም ትይዛላችሁ ሌላም ነገር አታረጉም። በስብሰባዎቻችሁ ላይ ህጋዊ ባንዲራዎቻችሁን ትይዛላችሁ። ያው ኢሃዲግ ናችሁ ብለው የሚያምኑ ሰዎች አሉ። በፌደራሊዝሙ ይቀር ስትሉ ተሰምታችሁ አታቁምና ምንድነው ልዩነታችሁ ከኢሃዲግ? ምን ታመጣላችሁ? ቀደም ኦዲፒን ሲወቅሱ ያው ኢሃዲግ አይደለም ሲሉ ስለነበረ ነው። ከኢሃዲግ የተለየናን ብለው ስላስቀመጡልኝ ነው። ከኢሃዲግ ይለያሉ ወይ ብሎት? አዎ አንድ አይደለንም አሉ። አንድ የሚያረጋችሁን ግን ነጥቦች እየጠቀስኩሉት ነው። እኛ በራሳችን እኮ ሰላማዊ ህጋዊ ትግል እናደርጋለን ብለን ከምርጫ ቦርድ ኢሃዲግ አልፎ አልፎ ቢከሰንም ከምርጫ ቦርድ ሰርቲፊኬት ምስክር ወረቀት ወስደን ስንንቀሳቀስ ኖረናል። መልካም። እንግዲህ በመጨረሻ አንድ ማነሳው እርስዎ ከኦነግ ጋር አንድ የቆየ ጽሁፎትን አይቻለሁ። በ1988 የካቲት ላይ የተጻፈ ነው። በኦነግ ላይ ደጋግሞ የወረወሩትን በጽሁፍ የነበረ ፍላጻዎች ናቸው። ኦነግ መዝባሪ ነው። እንደውም ለማስታወስ ያክል ምናልባት ረጅም ጊዜ ወስዶ ከነበረ በ1988 ነው ረስተውት እንዳይሆን የጻፉት። በስታውት ቤት ውስጥ ሆኖ ድንጋይ ባለመወርወር ይላል እና በጣም የወረፉበት ነገር እና ያንጓጠጡበት ጽሁፎ ነው። ይረሱታል ብዬ አላስብም። ግን ዶክተር አብይን አንዳንዶቹ ማነው ትናንት ነቢይ ብሎ ዛሬ ደግሞ ሀሰተኛ ነቢዩ ነው ማለት እንደፈለጉት ማለት አልፈልግም እኔ።